የእኛ ኃላፊነት በዋነኛነት ያለፉ ቁሾችን በደሎችን በነዛ ቁሾና በደሎች ምክንያት የተጎዱ ስሜቶችን በማከም ትላንትን በመፈተሽ ስለ ነገ ሐሳብ እንድናመነጭ ነገ በህዝብና በመንግስት መካከል ያለውን መተማመን ለማደርጀት የሚያስችል ምክረ ሐሳብ እንድናመጣ እርቀ ሰላም ኮሚሽን የተቋቋመ። ስለዚህ ያለፉ በደሎች ላይ በዋነኛነት ትኩረቱ። ነገር ግን እንደ አንድ ኤክሰፕሽን ወይም ደግሞ ይሄ እንደምታውቁት የደቡብ አፍሪካን ካያችሁ፣ የሩዋንዳን ካያችሁ ቀን ሁሉ ተቀምጦለታል። ከዚህ ቀን እስከዚህ ቀን የተፈጸመውን ተብሎ ነው የህጉ አሳምሽን። ለዛ ነው የሽግግር ፍትህ አካል ነው የእርቀ ሰላም ሂደት የምንለው። የመደበኛ ፍትህ አካል አይደለም፣ ከመደበኛ ፍትህ ይለያል። አሁን የሚታሰበው ኢትዮጵያ ውስጥ ያለው መንግስት እነዚህን ቅድም የተባሉትን የሰላም ሚኒስቴር፣ ፌዴሬሽን ምክር ቤትና ህግ ተርጓሚ አካል በመተባበር ሊሰሯቸው የሚችሏቸው ስራዎች አሉ ማለት ነው። ስለዚህ መደበኛዎቹ አሁን እየተስተዋሉ ያሉት ግጭቶችና አሁን እየተስተዋሉ ያሉት የሰብአዊ መብት ጥሰቶች በመደበኛዎቹ አካላት የመንግስት ህግ አስፈጻሚው፣ በህግ አውጪውና በህግ ተርጓሚው እንዲከወኑ ይጠበቃል። ወይም የህጉ አንደርስታንዲንግ የፍልስፍናው እንዲህ ነው። ይሁን እንጂ እኛ አዋጅ ላይ አንዲት ንዑስ አንቀጽ በህዝቦች መካከል የሚፈጠር ውጥረት እንዲረግብ መስራት የምትል አንድ ንዑስ አንቀጽ ወይም ደግሞ አንዲት ኤክሰፕሽን አንዲት መስኮት ስላለችን ነው። እና እነዚህ ደግሞ ቅድም እንዳልነው ሩት ኮዙን የችግራችንን ስረ መሰረት ለማየት ችግር ይፈጥሩብናል። እነዚህ ወቅታዊ ግጭቶች በተለይ ደግሞ በህዝቦች መካከል ውጥረት የሚያመጡ ከሆነ ልናያቸው ይገባል የሚል አቋም ኤክሰፕሽን ወስደን ነው እያየን ያለ ነው። በትግራይና በፌዴራል መንግስት መካከል ያለው ውጥረት ለእኛ ሁለቱም መንግስታት ሌጂቲሜት ቅቡልነት ያላቸው መንግስታት ናቸው። ስለዚህ በመንግስታት መካከል በፌዴራልና በክልል መንግስታት መካከል ችግር ሲፈጠር ያንን ችግር የመፍታት ኃላፊነት የእርቀ ሰላም ኮሚሽን አይደለም። ክሊርሊ በህግ ለፌዴሬሽን ምክር ቤት የተሰጠ ነው። አሰራሮችም ዝርዝር አሰራሮች አሉት። ነገር ግን እንደ ዜጋ እና በተለይም ደግሞ በተለያየ አኳኋን ገለልተኛ እንደሆነ ኮሚሽን ማድረግ የምንችለው ሰክነው እንዲነጋገሩ የመጠየቅና ለመነጋገር ደግሞ ለማነጋገር ወይም ገለልተኛ አካል ካስፈለጋቸው ራሳችንን ዝግጁነታችንን የመግለጽ ስራ ነው። ይሄንን በጊዜው በወቅቱ ለሚመለከታቸው አካላት ፎርማሊ አሳውቀን አሁንም ቢሆን ከእርቀ ሰላም ሂደቱ ይሄ አንድ ችግር በመንግስታት መካከል በተለይ በክልልና በፌዴራል በክልልና በዞን ወዘተረፈ መካከል ያለው የስልጣን ሁኔታ ወይም ደግሞ የግንኙነት ችግር አፈታት በግልጽ በህግ ባለመቀመጡ ምክንያት ይሄ ችግር ሌላ የእርቀ ሰላም ስጋት ሆኖ የሚቀጥል ከሆነ ግን በሪፖርታችን ወይም ደግሞ በምንሰራው ስራ ውስጥ ለወደፊት ሊካተት ይችላል።